ሀይ ህሉና መለሰ ነኝ። ዛሬ ስለ ስኬፕ ካራክተርስ ነው ማስረዳችሁ። አብራችሁ ይቆዩ። ስኬፕ ካራክተሮችን የምንጠቀመው አንዳንዴ ሲስተም ዳራ ወደ ፕሪንት ላይን ብለን ወርዶችን ስንጽፍ ኮት ስናረግ ወይም ደግሞ ስላሽ ስናረግ ወይም ደግሞ ባክ ስላሽ ስናረግ አይቀበለንም የጃቫ ሲስተም ዳራ ወደ ፕሪንት ላይን ስትሪንጉ። ስለዚህ ስኬፕ ካራክተሮችን እንጠቀማለን። በመጀመሪያ እኔ የምጽፈውን ጽፋላችሁ፣ ከዛ በኋላ አሳያችኋለሁ። በመጀመሪያ ሲስተም ዳራ ወደ ፕሪንት ላይን ትላላችሁ። ከዛ ብራኬቱን ትከፍቱትና ኮቴሽን ታረጋላችሁ። ብራኬቱን ትዘጉታላችሁ፣ ሴሚኮሎን ታረጋላችሁ። እዚህ መሀል አሁን ለምሳሌ አንድ ወርድ ፈለኩኝ። ያ ወርድ ላይ ኮት አለበት፣ ያ ወርድ ማለት ነው። ግን አሁን የምጠቀመው አንድ ምሳሌ ነው። ምሳሌውን ልጻፍ እዚህ ጋር። አሁን ዘ ፋዘር ኦፍ ሮኬትስ ኢዝ ቫን ብራውን ብዬ ጽፍ ያለኝ። ይህንን አሁን ኮምፓይል አርጌ ኮምፓይል ሳረገው እዚህ ጋራ ኢረር ያመጣብኛል። ኢረር ያመጣብኝ ምክንያት ኮቴሽን ውስጥ የሲስተም ዳራ ወደ ፕሪንት ላይን ብዬ ኮቴሽን ፈጥሬያለሁ። ኮቴሽን ውስጥ ኮቴሽን መጠቀም አልችልም። መጠቀም የምችልበት መንገድ ደግሞ በስኬፕ ካራክተሮች ነው። ይሄኛው እንዲሰራ ለማድረግ ባክስላሽ ታረጉና ኮቱን ትተውታላችሁ። ከዛ በኋላ ዚም ጋር እንደዛው ታረጋላችሁ። አሁን ኮምፓይል አርጋችሁ ራን ስታረጉት ያመጣል ማለት ነው። ዘ ፋዘር ኦፍ ሮኬት ኢዝ ቫን ብራውን ብሎ ያመጣል። ግዴታ ኮቴሽን ማስገባ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ሲንግል ኮትም ይሄኛው ደብል ኮት ነው። ሲንግል ኮት ከፈለጋችሁ ደግሞ ሲንግል ኮቱንም እንደዚሁ ባክስላሽ አርጋችሁ ሲንግል ኮት ማድረግ ነው እዚህ ጋር። ከዛ በኋላ ኮምፓይል አርጋችሁ ራን ስታረጉት ያረገዋል ማለት ነው። ይህንን ካልጠቀማችሁ ስጽፉ ምናምን የሆነ አፕሊኬሽን ላይ ስጽፉ እየጻፋችሁ ከሆነ ስኬፕ ካራክተሮችን ካልጠቀማችሁ አሪፍ አይመጣም ማለት ነው። የምትፈልጉትን ነገር አይሆንላችሁም። እንዳሁን ኮምፓይሌሽን ኢረር ታገኛላችሁ። ሌላው ደግሞ የጻፍነውን ነገር ላይ ታብ ውስጥ እንዲገባ ከፈለግን ዘ ፋዘር ኦፍ ሮኬት ኢዝ ቫን ብራውን ብለን መሀል ላይ እንዲገባ እናረጋለን። ስለዚህ የምናረገው ባክስላሽ እናረግና ቲን እናካለን። ከዛ በኋላ ኮምፓይል አርገን ራን ስናረገው እዚህ ጋራ ስፔስ ይሰጥልኛል ማለት ነው። ምንም ስፔስ ሳልነካ ብዙ ስፔሶች ሳልነካ እንደዚህ ቲ ብቻ ይሄ በሙሉ ስፔስ ማግኘት ይችላለኝ ማለት ነው። አዲስ ላይን ላይ ደግሞ ከፈለግን አዲስ ላይን ላይ እንዲሆን ከፈለግን ባክስላሽ እናረግና ኤንን እነካለን። ከዛ በኋላ ኮምፓይል አርገን ራን ስናረገው አዲስ ላይን ላይ ማድረግ እንችላለን ማለት ነው። በቀላሉ ሁለት ሲስተም ዳራ ወደ ፕሪንት ላይን መጻፍ አይገባንም። በዚህ አዲስ ኤን እናረግና ባክስላሽ ኤን እናረግና አዲስ ላይን ላይ ማድረግ እንችላለን ማለት ነው። ባክስላሽ ደግሞ ማስገባ ከፈለግን ሁለት ባክስላሽ ውስጥ አርጋችሁ ኮምፓይል አርጋችሁ ራን ስታረጉት ባክስላሽ ያስገባልናል ማለት ነው። ያለበለዚያ አንድ ባክስላሽ ካረጋችሁ ኮምፓይሌሽን ኢረር ታገኛላችሁ። ይኸው ኮምፓይሌሽን ኢረር ዶክተር ጃቫ እንደዚህ ያደረግልናል፣ ያስቀምጥልናል፣ ሃይላይት ያደረገዋል ማለት ነው። እንደዛ እናገኛለን። ሌሎችንም ስኬፕ ካራክተሮች ማግኘት ከፈለጋችሁ ኦንላይን ላይ ገብታችሁ ስኬፕ ካራክተር ብቻ ብላችሁ ጽፋችሁ ኦራክል ያዘጋጀዋለ ብዙ ያዘጋጁታሉ። ጉግል ላይ ብቻ ስኬፕ ካራክተር ብላችሁ መጻፍ ነው፣ ብዙ ያመጣላችኋል። ምንም እንደሆነ በደንብ ያስረዳችኋል ማለት ነው፣ ዲፕ መግባት ከፈለጋችሁ። እነዚህን እየተጠቀማችሁ ኤክስፐሪመንት አድርጉ። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ጥያቄ ካላችሁ ኢትዮ ጊክስ ብላክስፖት.com ላይ ገብታችሁ ጠይቁኝ። ኮሜንትም ላይ ጥያቄያችሁ መጻፍ ትችላላችሁ። ሰብስክራይብ ማድረግ እንዳረሱ። ከተመቻችሁ ቪዲዮ ላይክ አድርጉ፣ ካልተመቻችሁ ዲስላይክ አድርጉት። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለሁኝ። ቴንክ ዩ ቻው።